ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲሞላው በዮሐንስ የተጠመቀ ሰማይ ተከፈተ። የምወደው ልጄ ነው እሱን ስሙት የሚል ድምፅ መጣ። ወደ ምኵራብ ወደ አገልግሎት ልክ ሲወጣ የራሱ መጽሐፍ አውጥቶ ቃል ምን ሆኗል? ሥጋ ሆኗል። ያለ መንፈስ ቅዱስ መስበክ አይቻል። ኢየሱስ ምን ብሎ ተናገረ? የጌታ መንፈስ ከመንፈስ በስተቀር እናንተ ያለን ብላት ሰጠች። ለእናንተ አስቀድሞ ለሰጣችሁ መጽሐፍ በእግዚአብሔር ቃል ማደግ አለባችሁ። መንፈሱ ያለ መምራት የጠራችሁበት ጥሪ ነው። የተነገራችሁ ትንቢት ካደረሳችሁ መንፈሱ ነው። በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በእግዚአብሔር እውነትና በእግዚአብሔር ጸጋ ማደግ አለብን። እናንተ ግን የራሳችሁ ፕሮግራምን ካላገኛችሁ ሰዎች በእናንተ ላይ ፕሮግራም ይሰሩባቸው። ስለዚህ ይህን ዳይሬክት ሌሎች የራሳቸውን ራዕይ በአንተ ላይ ያስበጽበል። ሰዎች ማንነታቸው ካላወቁ የማንነታቸውን ተጽዕኖ ማምጣት የማንነታቸውን ተጽዕኖ በሚኖሩበት አካባቢ ማምጣት ካልቸም በዛ አካባቢ ካለመኖራቸው ጋር እኩል ይሆናል። ዛሬ በጌታ በኢየሱስ ስም መንፈስ ቅዱስ ለእናንተ ከዘላለም በፊት ከጻፈው መጽሐፍ ጋር ትገናኛላችሁ። ከትንቢቱ ጋር ትገናኛላችሁ። ትንቢት ማለት የተለቀቀ የእግዚአብሔር አይምሮ ማለት ነው። ትንቢት ማለት የተለቀቀ የእግዚአብሔር አይምሮ ማለት ነው። ኢየሱስ ያገኘው አስቀድሞ አባቱ ካቀደለት ካሰበለት የትንቢት መጽሐፍ ጋር ነው የተገናኘው። እንደዚህ ይላል፣ ቁጥር 17 ጀምሮ የነቢዩን የኢሳያስን መጽሐፍ ሰጡት። መጽሐፉን በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለእውሮችም ማየትን እሰብክ ዘንድ ቀብቶኛል፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ልክ 30 ዓመት ሲሞላው ወደ ዮርዳኖስ ወንዝ ሄደ፣ በዮሐንስ እጅ ተጠመቀ። ከዛ መንፈስ ቅዱስ በርግብ አምሳል ወረደበት፣ ሰማይ ተከፈተ። የምወደው ልጄ ነው እሱን ስሙት የሚል ድምፅ መጣ። ከዛ ወደ ጸሎት ሄዶ በመንፈስ ቅዱስ ተመርቶ ነው ለአርባ ቀን ለአርባ ሌሊት በመንፈስ ቅዱስ ኃይል መጸለይ ጀመረ። ልክ እንደዚሁ ወደ ምኵራብ ወደ አገልግሎት ልክ ሲወጣ የራሱን መጽሐፍ አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ ዘንድ፣ ለታሰሩት መፈታት፣ ለእውራን ማየትን፣ ለተጠቁት ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ዘንድ የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ካለ በኋላ ይህ መጽሐፍ በዓይናችሁ ምን አላቸው? ተፈጸመ አላቸው። ቃል ምን ሆኗል? ሥጋ ሆኗል። ይሄ እስከ ዛሬ እኔ ከመምጣቴ በፊት ስለ እኔ ምን ነበረ? ትንቢት ብቻ ነበር። አሁን ግን አካል ለበሰ። አሁን መንፈስ እኔ ላይ ወርዷል። በመንፈስ ኃይል ምን አደርጋለሁ አለ? ለድሆች የምስራች ሰብካለሁ አለ። ለታሰሩት መፈታትን፣ በሽታ ላሰራቸው፣ አጋንንት ላሰራቸው፣ ድህነት ላሰራቸው፣ አስጨናቂ ነገር ያሰራቸውን ጠቅላላ ሰንሰለት ምንድን ነው የሚፈቱበትን የምስራች እነግራቸዋለሁ፣ ደግሞ እፈታቸዋለሁ በላዬ ላይ ባለው ቅባት ማለት ነው። ያለ መንፈስ ቅዱስ መስበክ አይቻል። ልክ ነው፣ በስጋ መስበክ ይቻል ይሆናል። ነገር ግን መንፈስ ስለሌለበት ሰው ልቡ ዘልቆ አይገባም። ኢየሱስ ምን ብሎ ተናገረ? የጌታ መንፈስ በእኔ ላይ ነው፣ ለእውራን ማየት። ይህን መስበክ ያለ መንፈስ ቅዱስ አይቻልም። የልብ እውራን አሉ፣ በስጋ ደግሞ ማየት የተሳናቸው ሰዎች አሉ፣ በጨለማ ውስጥ ደግሞ ሙሉ ለሙሉ ወንጌል ማየት የተሳናቸው የልብ ጨለማ ያለባቸው እሱ ደግሞ ይከብዳል። እነዚህን ሁሉ ነፃ ለማውጣት በጨለማ ያለ ሕዝብ ታላቅ ብርሃን አየ የሚለው ቃል ይፈጸም ዘንድ ሰው በመንፈስ ኃይል ማገልገል አለበት። ማስተማር በእግዚአብሔር መንፈስ ያክል በእግዚአብሔር መንፈስ መስበክ በእግዚአብሔር መንፈስ
መተንበይ በእግዚአብሔር መንፈስ ነው። ነፃ መውጣት በእግዚአብሔር መንፈስ ነው። ለዚህ ነው የጌታ መንፈስ በእኔ ላይ ነው ከሚለው ከራሱ መጽሐፍ ጋር ተገናኘ። ዛሬም እያንዳንዳችሁ የራሳችሁ መጽሐፍ ዓለም ሳይፈጠር በፊት እግዚአብሔር ለእናንተ ቀዳለው። ተመልከቱ፣ እግዚአብሔር የሰው ልጅ ሲፈጥር በመጀመሪያ የሰው ልጅ አልፈጠረው። ይህን ጋላክሲን የፈጠረው መሬትን ፈጠረ፣ ኤደን ገነትን ፈጠረ እንጂ መጀመሪያ የሰው ልጅ ቢፈጥረው ኖሮ ምን ሊያስቀምጠዋል? ምን ይተነፍስ ነበር የሰው ልጅ? አስቡት። ግን ለሰው ልጅ የሚስማማውን ሁሉ መልካም ምድር ከፈጠረ በኋላ ሁሉን ነገር ከጨረሰ በኋላ በስድስተኛው ቀን የሰው ልጅን እግዚአብሔር ፈጠረ ይላል። እንዴት? በመልኩ በምሳሌ ፈጠረው ካለ በኋላ የፈጠረውን ሰው የት አስቀመጠው ነው የሚለው። በዛ በኤደን ገነት ገዢ አድርጎ ባለስልጣን አድርጎ እንመጣበታለን። ምን አደረገው? አስቀመጠው። እግዚአብሔር የፕላን አምላክ ነው። እቅድ ያቅዳል ማለት ነው። አቅዶ ነው የሚፈጥረው እንጂ ድንገት ፈጥሮ ይህን የለ አድርገው ይህንን አይደለም። ያለ ፕላን ማንም ሰው ወደዚህ ምድር አልመጣም። እግዚአብሔር ጋር ስትገናኙ፣ ከእግዚአብሔር ጋር ከመንፈሱ ጋር ስትገናኙ ለእናንተ ያለውን ፕላን ያሳያቸዋል። አሜን ነው ወይ? ለእናንተ ያለውን እቅድ ምን አይነት ኑሮ እንደምትኖሩ በህይወታችሁ ምን እንደምታገለግሉ እንዴት እንደምትኖሩ ሁላችሁም ማለት ነው አገልጋዮች ናችሁ። ግን የምታገለግሉበት ነገር ይለያያል። አንዳንዱ በዚህ ሀገር ላይ በባለስልጣን ያገለግላል፣ ከንቲባ ሊሆን ይችላል። አንዳንድ ሰው አገረ መሪ ሊሆን ይችላል። አንዳንድ ሰው ዳኛ ሊሆን ይችላል። አንዳንዱ ኢንቨስተር ሊሆን ይችላል። ግን እግዚአብሔር ግን ለሁላችሁ ምን አለው? ፕላን አለው። አንዳንዶቹ ደግሞ ወንጌል ሰባኪ፣ ነቢያት፣ ፓስተር የሚሆኑ ሰዎች አሉ። ምን አለው? እግዚአብሔር ፕላን አለው። ስለዚህ ኢየሱስ ከተወለደበት ዓላማ ጋር ተገናኘ። መጽሐፍ ቅዱስ እንደሚነግረን ስለ ኢየሱስ ቃልም ሥጋ ሆነ እንደሚል ይህ ትንቢት በዓይናችሁ ተፈጸመ አላቸው። ያ ሁሉ ትንቢት አየር ላይ ነበረ። ኢቭን ኢየሱስ ከተወለደ በኋላ እንኳን ይህን ትንቢት አልወረሰም። እንደተወለደ ሁሉም ትንቢት በአስር ዓመቱ መፈወስ አልጀመረም። ተአምራት ማድረግ አልጀመረም። በሦስት ዓመቱ አልጀመረም። ለእናንተ አስቀድሞ ለተሰጣችሁ መጽሐፍ ወይም እግዚአብሔር ለእናንተ ላለው መጽሐፍ ምን ማድረግ መቻል አለባችሁ? በእግዚአብሔር ቃል ማደግ አለባችሁ። መለወጥ መቻል አለባችሁ። እስቲ ላሳያችሁ። ገላትያ መጽሐፍ ላይ እንውጣ። ኢየሱስን እንደ ምሳሌ እንመልከተው። ኢየሱስ ምን አይነት እድገት ነበረው? ገላትያ መጽሐፍ አራተኛ ምዕራፍ። ኢየሱስ አይታችሁ ከሆነ በተወለደ ጊዜ በከብቶች በረት ሲወለድ ቤት እንኳን አልነበረውም። ባዶ በሆነ ስፍራ እንደ ሰው እንኳን መኝታ አላገኘም። ምናልባት ለከብቶች በነበረ ጭድ ላይ ነው የተወለደው። ብርድ ቢሆንም የከብቶች ትንፋሽ ነበር ሲያሞቀው የነበረው እንጂ የመጨረሻ በችግር ውስጥ ነበር ማለት ነው። ግን ቢሆንም የዓለም መድን። ስለዚህ እኮ ነው መላእክቱ ጠቅላላ እሱ በተወለደ ጊዜ ምን አረጉ ይላል? ሰገዱለት፣ ዘመሩለት ይላል። ፍጹም ሰው ፍጹም አምላክ ነው። በሰውነቱ ግን እዛች ትንሽ ቤት ውስጥ ነበረ። በሰውነቱ ግን ለማገልገል ማደግ ነበረበት። በሰውነቱ ግን እስኪያድግ ድረስ በእናቱና በአባቱ ስር መኖር ነበረበት። ስለዚህ መላእክቱ ሲዘምሩ እረኞች አዩ። የምስራቹን መላእክቶች ነገሯቸው። መጥተው ሰገዱ። ለከተማ ሁሉ አወሩ። ከዛ ኮከብ ቆጣሪዎቹ ተነገራቸው። ደግሞም እነሱ ኮከቡን እያዩ መጡ። ከዛ ቤተ መንግሥት ጋር ሲደርሱ ኮከቡ ይመራቸው ነበርና ኮከቡ የመንፈስ ቅዱስ ምሳሌ ነው። ኮከቡ የጌታ ምሳሌ ነው። ስለዚህ ኮከቡን ታውና ቤተ መንግሥት ሲያዩ ቤተ መንግሥት ገቡ እና ሊጠይቁ እነሱ ብዙ ያውቃሉ ብሎ ነው።
ኮኮቡን አለመመራት መንፈሱን አለመመራት ትልቅ ችግር ያመጣል። ስለዚህ ቤተ መንግስት ገብተው ያዩትን ነገር ሁሉ አወሩላቸው። የት እንደሚወለድ ስለ ይሁዳ ጠየቋቸው። የይሁዳው አንበሳ ኢየሱስ የት እንደሚወለድ ያይሁድ ንጉስ ብለው ጠየቋቸው። ሄሮድስ ሰማ ደነገጠ ይላል። ከዛስ በሲስተም እናንተ ፈልጉት አለ። ካህናትን አስጠርቶ የሚወለደው የት ነው? በቤተልሔም በኢየሩሳሌም እንደሆነ ስለታወቀ ነገሯቸው። ከዛ በኋላ እነሱ ከቤተ መንግስቱ ሲወጡ ይላል ካዋቂዎቹ ሲለዩ ኮኮቡን አገኙት። እየመራቸው የተወለደበት ስፍራ አደረሳቸው ኮኮቡ ይላል። አሁንም እናንተን የጠራችሁበት ጥሪ ጋር የተነገራችሁ ትንቢት ጋር የሚያደርሳችሁ መንፈሱ ነው፣ ኮኮቡ ነው። ማንንም አይደለም ልትከተሉ የሚገባው መንፈስ ቅዱስን፣ ልትሰሙ የሚገባው መንፈስ ቅዱስን። አያችሁ የነበረው ትልቅ ህንፃ ቤተ መንግስቱ ምን አረጋቸው? አሳታቸው። አዋቂዎች እዛ አሉ፣ ብልሃተኞች አሉ፣ ስለዚህ ሊነግሩን ይችላሉ አሉ። ሊነግሯቸው የሚችለው አንድ ብቻ ነው፣ እሱ መንፈስ ቅዱስ ነው። እንደውም እነሱ ሰግደው ምን ብለው ወርቅ ሰጥተው ወድቀው ሁሉ ነገር ከጨረሱ በኋላ ተኝተው እያለ ድንገት ህልም አዩ። ህፃኑን ሊገሉት ይፈልጋሉና ተመለሳችሁ ሄሮድስ ጋር ሄዳችሁ ያለበት እንዳትናገሩ ሂዱ አላቸው። ባዩት ህልም መሰረት ጠፉ። ከሄሮድስ እንደተሳለቁበት ባወቀ ጊዜ እኮ ነው የሚለው ህፃናትን ሰብስቦ ለመግደል እኮ ነው የተነሳው። ኢየሱስን ለመግደል ነበር። ከፕላናችሁ ጋር እንዳትገናኙ ሊገላችሁ የሚፈልግ መንፈስ በጣም ብዙአል። ጥበበኛ መንፈስ አለ። ምክንያቱም እናንተ ከመለኮታዊ ቅድ ጋር እንዳትገናኙ ይፈልጋል። ከመለኮታዊ ትንቢት ጋር እንዳትገናኙ ይፈልጋል። ከእግዚአብሔር ሐሳብ ጋር እንድትገናኙ አይፈልግም። ከመጽሐፋችሁ ጋር እንድትገናኙ አይፈልግም። ግን ኢየሱስን እንደገና ዮሴፍ ህልም አየ። ማርያምና ዮሴፍ ወደ ግብፅ እንዲወስዱት ተነገራቸው። ይዘውት ሄዱ። ኢየሱስ ግን የዛን ጊዜ ይህን አይቷል? አላየም። ሕፃን ነው። በሰውነቱ ነው የምላችሁ። ሕፃን ስለሆነ በሰውነቱ እነ ዮሴፍ እና ማርያም ነበር የሚያዩለት። ተሸክመው ማርያም ትሄድ ነበረ። በቃ ይገርማል እኮ። ወደ ግብፅ ጠራሁት ልጄን የሚለው የትንቢት ቃል ይፈጸም ዘንድ ሸሸ ይላል። መንፈሱ ከገዳይ ያስበልጣቸዋል። መንፈሱ መዋል ከማይገባችሁ ጋር እንዳትሉ ያደርጋቸዋል። መንፈሱ መልካም መስሎ ራእያችሁን ከሚገድል ነገር ያድናቸዋል። ማን? መንፈስ ቅዱስ። መገናኘት ያለባችሁ ከመንፈስ ቅዱስ ጋር ነው። ስለዚህ ኢየሱስ ሸሸ። ሄሮድስ ሲሞት ግን ልጄን ከግብፅ ጠራሁት የሚለው የትንቢት ቃል ይፈጸም ዘንድ የሚፈልጉት ሕፃኑን ሞተዋል ተብሎ ተጠርቶ መጣበት ትንቢት። አሁንም የሚያዩለት እነ ዮሴፍ ናቸው፣ እነ ማርያም ናቸው የሚያዩለት፣ እነ ብጽዕት ድንግል ማርያም። ዮሴፍ ነበረ ለኢየሱስ ተሸክመው እያዩለት ይዘውለት የሚሄዱ። ለምን? ልጅ ነበር፣ ማደግ ነበረበት። እስከ እግዚአብሔር ቃል አሳያችሁ። እኛም ማደግ አለብን። ልክ እንደ ኢየሱስ ምሳሌ መጽሐፋችንን አስቀድሞ የተነገረልን የትንቢትን ቃል ማግኘት አለብን። ከኮከቡ ጋር መገናኘት አለብን። የሚመራን ኮከብ አለ። ያም መንፈስ ቅዱስ ነው። ያም ጌታ ኢየሱስ ነው። ያም የእግዚአብሔር መንፈስ ነው። ምን እናድርግ? ሎክ ቁጥር አንድ ጀምሮ እንደዚህ ይላል። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። ይህን ሕፃን ማን ነው? ይሄ ሕፃን ስለዚህ ሕፃን ምን ብሎ ይናገራል? ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ወራሹ የሁሉ እኮ ጌታ ነው። የሁሉ እኮ አለቃ ነው። የሁሉ ወራሽ ነው። ግን ሕፃን ስለሆነ ግን ከባሪያ አይለይም፣ ከሰራተኞች አይለይም፣ ከባሪዎች አይለይም፣ ከጠባቂዎች ምን አይልም ይላል። ከቶ ከነሱ አይለይም እንዲህ ይላል። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አይለይም ማለት እሱ እንደውም ባሪያ ይበልጠዋል። ለምሳሌ
የአራት አመት ልጅ አባቱ ማርቼዲስ ቢኖረው BMW ቢኖረው Porsche Ferrari የሚባል መኪና ሁሉ ቢኖረው የቤቱ ሹፌር የዛ የሮያል ፋሚሊ ሹፌር የሆነ ሰውዬ ምን ያደርጋል? የመኪናውን ቁልፍ ይቀበላል ልጁን ኮዋላ ቁጭ አረጋዋል በመቅ እንደውም በቤልት ያስራዋል እንዳይነቀነቁሉ ያስራውና እስሮ የነዳ ይዞት የሚሄድ ከሮያል ፋሚሊ ንጉሱ ራሱ ብር ሲሰጣው የሚሰጣው ለልጁ የሚደረገውን ሁሉ የሚቀበለው ባሪያው ነው ብሩን የሚቀበለው እንካ ይሄንን $50,000 አይባልም $10,000 አይባልም ምክንያቱም ያንን ማኔጅ ማድረግ አይችልም ማስተዳደር አይችልም ስለዚህ ምን መሆን አለበት ማደግ አለበት ለምን ለነዛ ሁሉ ለአባቱ ሀብት ማደግ መቻል አለበት የዛ ጊዜ የቤቱ ጌታ ይሆናል የዛ ጊዜ የቤቱ ባለቤት ይሆናል የዛ ጊዜ ሰራተኞች ሁሉ ምን ያደርጉለታል ጸጥ ለጥ ብሎ ይገዙለታል ይሄን አርጉሺ ግን እኮ ትላንት ያሳደጉት እነሱ ናቸው ትላንት አልፈልግም ወደዚህ አይቻልም እያሉ ይዘውት ይመጣሉ በኋላ ግን ሁሉም ለሱ ይገዛሉ ለምን የሁሉ ጌታ ነዋ የቤቱ ባለቤት ነዋ ወራሹ እሱ ነዋ ዛሬም አንድ ነገር ነግራችኋለሁ ዛሬም አንድ ነገር ለእናንተ የምስራች አለኝ ወራሽ ናችሁ ልጆች ስለሆናችሁ ወራሾች ናችሁ የትንቢቱ ወራሾች ናችሁ የርስቱ ወራሾች ናችሁ የእግዚአብሔር ወራሾች ናችሁ መጽሐፍ በቀጥታ ገላትያ መጽሐፍ ልጆች ከሆናችሁ የእግዚአብሔር ወራሾች ናችሁ ይላል ዛሬ ርስቱን ትወርሳላችሁ ታዲያ ለመውረስ ምን መሆን አለብን ማደግ ሲንመልከተው ቃሉን አሁን ነገር ግን ላለው ወራሹ ጻን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባራ አይለይም ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው እንደው መጽሐፉ ይግረማችሁ ብሎ ከባሪዎቹ ከጠባቂዎቹ በታች ነው ይላል አንድ ጊዜ ኢየሱስ የረጅም ሰዓት ጉዞ ኢየሩሳሌም ሄደርሰው መቅደስ ጌታን አምልከው ሁሉ ነገር አድርገው ተመለሰው ሲሄዱ የሁለት ቀን መንገድ ከሄዱ በኋላ ዞር ሲሉ ኢየሱስ ታዛዥ ስለነበረ ብዙም አይጠብቁትም ነበር ግን ድንገት የሁለት ቀን መንገድ ረስተውት ከህዝብ ጋር እየሄዱ እየተጫወቱ ሁለት ቀን እንዴት እንደረሱት አላውቅም የሁለት ቀን መንገድ ዞር ሲሉ ኢየሱስ የለም ደነገጡ ከዛ ተመልሰው ወደ ኢየሩሳሌም ሲሄድ ኢየሩሳሌም ሲገቡ አያችሁ ጉስጦ ጥሪ ስለነበረ ከጠቢባን ጋር ያወራ ነበር ይላል ከዛስ በንግግሩ ይላል በማስተዋሉ ተደነቁ ይላል በመልሱም በጥያቄውም ተገረሙ ይላል ግን ቢሆንም ትንሽ ልጅ ነበር ስለዚህ ምን አሉት መጡና ልጄ ሆይ ጠፋ አለችው ማርያም ድንግል ማርያም የት ሄደ ነው ስላት በአባቴ ቤት እንደምሆን መሆን እንዳለብኝ አታቂም እንዴ አላት ልጅ እኮ ነው ገና ለዚህ እንደጠራው አታቂም እንዴ ማገልገል እንዳለብኝ አታቂም እንዴ አላት አዎ ግን ማደግ አለብህ ብላ ምን አረገችው ይዛው ልጁ ምን አረገችው ይዛው ሄደች ግን በልቧ ትጠባበቅ ነበር ይላል ያን ትንቢት ያን ትንቢት ቃል ያን አባቱ የተናገረለትን ነቢያት የተናገሩለትን ትጠብቅ ነበር ልክ 30 ዓመት ሲሞላው መንፈስ በኃይል ወረደበት ሰማይ ተከፈተለት ዛሬም ስታድጉ ሰማይ ለእናንተ ይከፈታል ስታድጉ ወፍራም መንፈስ ይወርቅባችኋል ስታድጉ የለውጥ መንፈስ ይገባባችኋል ምን ማለት አለብን በእግዚአብሔር ቃልና በእግዚአብሔር ጸጋ በእግዚአብሔር ውለትና በእግዚአብሔር ጸጋ ማደግ አለብን ወደ ትንቢታችን ቃል ወደ ተስፋ ቃላችን የምትጸልዩበት ሰዓት መለየት አለባችሁ ጧት የምትጸልዩበትን ማታ የምትጸልዩበትን የሚመቻችሁ ሰዎች ከሰዓትም የምትጸልዩበት ካለ እንደ ዳንኤል ሰዓት መጽሐፍ ቅዱስ ጌታ ኢየሱስ እንደ ልማዱ ሊጸልይ ወደ ተራራ ወጣ ይላል የጸሎት ልማድ ሊኖራችሁ ይገባል ልማድ ሰዓት ማንንም የሚያስደባችሁ ሰዓት ለማንንም ማታገሩ ሰዓት ይሄ የጌታ ሰዓት ነው አሁን ከጌታ ጋር ነው ማወራው አሁን ከጌታዬ ጋር ነው ምጸልየው ምትሉበት ሰዓት የለም ጻፉ አንድ ነገር ብላችሁ ጻፉ ለኔ ዓለም ሳይፈጠር በፊት ከእግዚአብሔር ዘንድ የተጻፈልኝ መጽሐፍ አለ
ይሄም የእግዚአብሔር መለኮታዊ እቅድ በእኔ ላይ ማለት ነው። የእግዚአብሔር ፕሮግራም በእኔ ላይ ማለት ነው። ከመጽሐፋችሁ ጋር ተገናኛችሁ ማለት ከእግዚአብሔር መለኮታዊ በእናንተ ላይ ካለው ፕሮግራም ጋር ተገናኛችሁ ማለት ነው። የዛ ጊዜ እናንተ ራሳችሁ እግዚአብሔር በእናንተ ላይ ያለውን ፕሮግራም አስፈጻሚ ይሆናላችሁ። እናንተ ግን የራሳችሁ ፕሮግራምን ካላገኛችሁ ሰዎች በእናንተ ላይ ፕሮግራም ይዘሩባችኋል። አንተ ፕሮግራም ከሌለ በህይወት ላይ አንተ ፕሮግራም ከሌለ ሌላ ሰው በአንተ ላይ ፕሮግራም ይሰራባል። ስለዚህ ኢንዳይሬክት ሌሎች የራሳቸውን ራእይ በአንተ ላይ ያስፈጽማሉ። ይሄ ሲባል ተጠርታችሁ አታገለግሉ ማለት ሳይሆን የምታገለግሉት ሁሉ በእቅድና በፕላን መሆን መቻል አለበት። በእቅድና በራስ እቅድ ጎል ያለው መሆን መቻል አለበት። ስለዚህ ከእግዚአብሔር የመለኮት እቅድ ጋር መገናኘት አለባችሁ። ታዲያ ሌላው መጽሐፉ በሁለት ደረጃ መጣቁት። ይሄ መጽሐፍ ስለናንተ አገልግሎቶች ብቻ ሳይሆን ስለ ጥሪያችሁ የሚነግራችሁ መጽሐፍ ነው። ይሄ መጽሐፍ ማንነታችሁ የሚነግራችሁ ነው። ሰዎች ማንነታቸውን ካላወቁ የማንነታቸውን ተጽኖ ማምጣት አይችሉም። ባሉበት ስፍራ ሰዎች ማንነታቸውን ካላወቁ ማን